መንግስት ከሳምንት ግድም በፊት ይፋ ያደረገው አብይ የምጣኔ ሀብት ዘርፍ ማሻሻያ ወይንም የማክሮ ኢኮኖሚ ማሻሻያ በውስጡ በርካታ ጉዳዮችን ይዟል። ከዚህ መካከል አንደኛው የኢትዮጵያ ንግድ ባንክን የተመለከተው ነው። ባንኩ ከባድ ኪሳራ ውስጥ በመውደቁ ምክንያት የመንግስት የመታደጊያ ገንዘብ እንዳስፈልገው ጠቅላይ ሚኒስትር አብይ አህመድ ሲናገሩ ተሰምተዋል። መንግስት ባንኩን በመደጎም ሊታደገው ስላልቻለ ዓለም ባንክና አይኤምኤፍ እገዛ እንዲያደርጉ መንግስት በጥብቅ ሲደራደር እንደነበር ጠቅላይ ሚኒስትር አብይ አህመድ አዲሱን የማክሮ ኢኮኖሚ ትግበራ አስመልክተው በሰጡት ማብራሪያ ተናግረዋል። በእርግጥ ንግድ ባንክ እንዴት በዚህ መጠን ከባድ ኪሳራ ውስጥ ሊወድቅ ቻለ የሚል ጥያቄ መነሳቱ አልቀረም። ንግድ ባንክ የመንግስት ባንክ መሆኑ ብቻ ሳይሆን የሀገሪቱን የፋይናንስ እንቅስቃሴ ጠቅልሎ የያዘ ሊባል የሚችል ግዙፍ ባንክ ነው። በእርግጥ እስከ ዛሬ ድረስ ንግድ ባንክ በትርፍ የተንበሸበሸ ባንክ ስለመሆኑ በአመታዊ ሪፖርቱ ሲነገር ቆይቷል። በአጭሩ የሀገር ገንዘብ ተጠቅልሎ ንግድ ባንክ ካዝና ውስጥ ያለ በመሆኑ የንግድ ባንክ ኪሳራ ሀገራዊ መገለጫ ያለው ኪሳራ እንጂ እንዲሁ ዝም ብሎ የአንድ ተቋም ኪሳራ አይደለም። በፈረንጆቹ 2008 በነበረው ዓለም አቀፍ የኢኮኖሚ ቀውስ የአሜሪካ የኢኮኖሚ መገለጫ የሆኑ ግዙፍ ባንኮች በከሰሩበት ወቅት የባንኮቹ ኪሳራ በኢንሹራንሶችና በሌሎች ግዙፍ ኩባንያዎች በኩል አልፎ ኪሳራውን የማይመለስ ሀገራዊ ውድቀት አድርጎት ነበረም። በዚህም መንግስት ቤላውት የሚለውን የመታደጊያ ገንዘብ ወደ ኢኮኖሚ ውስጥ ከማስገባት ደርሷል። በጊዜው ቢሊዮን ዶላሮች ከመንግስት ካዝና ተለቁላቸው ከውድቀት የተመለሱት ብዙ የሚጠቀሱ ባንኮች አሉ። ባንክ ኦፍ አሜሪካ፣ ሲቲ ግሩፕ ባንክ እና ጄፒ ሞርጋን ይጠቀሳሉ። ከአምራች ኩባንያዎች መካከል ደግሞ ጀነራል ሞተርስ ዋነኛው ነው። የአሜሪካ መንግስት ጀነራል ሞተርስን ከውድቀት ለመታደግ 14.4 ቢሊዮን ዶላር የመታደጊያ ገንዘብ ወይም ቤላውት መኒ ከካዝናው አውጥቶ ለመደጎም ግድ ብሎታል። በእርግጥ ያን ጊዜው የአሜሪካ መንግስት ፈጣን ውሳኔ የፋይናንስ ተቋማትን፣ ኩባንያዎችን ከውድቀት የታደገ ነው። ነገሩ ወደ ኢትዮጵያ ስንመልሰው የኢትዮጵያ መንግስት ንግድ ባንክን የመታደግ አቅም በማጣቱ የግድ ሌሎች አካላት ባንኩን እንዲደጉሙና ከዚሁ ከባድ ቅርቃር ውስጥ እንዲያወጡለት ለድርድር ሀሳብ አድርጎ አቅርቦታል። ጠቅላይ ሚኒስትር አብይ አህመድ በዚህ ዙሪያ ባሰሙት ማብራሪያቸው እንዲህ ብለዋል። የንግድ ባንክን ጉዳይ ስናነሳ ይህ አሁን የገባንበት ሪፎርም ያስፈልጋል ወይንም አያስፈልግም ብለን ስንናገር ንግድ ባንክ ያስፈልጋል ወይንም አያስፈልግም የሚለው ጉዳይ አብሮ መነሳት ያለበት ነው። ይህ ሪፎርም ካልተደረገ በስተቀር ንግድ ባንክ ይፈርሳል። በአጭሩ ነገሩን ግልጽ ለማድረግ ይህ ሪፎርም ገቢር ካልተደረገ በስተቀር ንግድ ባንክን ሆኖ መቀጠል አይችልም። እውነታው ይህ ነው። በምታውቁት ፖሊሲ ቦንድ እየተባለ ንግድ ባንክ ብር ሲሰበስብ ከርሞና በጊዜው ያላለቀ ፕሮጀክት ላይ ገንዘቡን ሲያፈስ ስለቆየ ፕሮጀክቱም ገንዘቡን ለንግድ ባንክ መክፈል ስለማይችል ንግድ ባንክ በማይከፈል እዳ ውስጥ ተዘፍቋል። ይህ ብቻ ሳይሆን እዳውን ካልከፈለ ደግሞ የሚወድቅ ይሆናል። ዓለም ባንክና ዓለም አቀፍ የገንዘብ ድርጅት አይኤምኤፍም በዚህ ድርድር ዙሪያ ጭቅጭቅ ሲባል የእኛን ሪፎርም ካልተቀበላችሁ በስተቀር አብረን ልንሰራ አንችልም የሚል ነበርም። አቋም ከያዝንባቸው ምክንያቶች መካከል አንዱ ንግድ ባንክ ነው። ለንግድ ባንክ 700 ሚሊዮን ዶላር ካልሰጣችሁን በስተቀር ሪፎርሙን አንቀበልም ነበር ያልናቸው ሲሉ ጠቅላይ ሚኒስትሩ አስታውሰዋል። ጠቅላይ ሚኒስትሩ ቀጠል አድርገው እናም ባጭሩ ንግድ ባንክ መዳን ያለበት ተቋም ነው፣ በእኛ በመንግስት ፖሊሲ አሰራርና ድካም ምክንያት ከፈረሰ ግን የግል ንግድ ባንኮች ያላቸው አቅም እጅግ ውስን በመሆኑ እነዚህም ባንኮች አብረው የሚጠፉ ይሆናል። የንግድ ባንክ መፍረስ ሰው ባንክ ላይ ያለውን እምነት እንዲያጣ ስለሚያደርግ ሌሎች ባንኮችም ተያይዘው እንዲጠፉ የሚያደርጋቸው ይሆናል ብለዋል። እናም ከዚሁ ከጠቅላይ ሚኒስትር አብይ አህመድ የወቅቱ ማብራሪያ መረዳት የተቻለው ወሳኝ ቁም ነገር የንግድ ባንክ ኪሳራ ሀገራዊ ኪሳራ መሆኑን ነው። መንግስት ንግድ ባንክን ከኪሳራ መታደግ የሚችል አቅም እንደሌለው ለባንኩ ኪሳራ አይነተኛ ምክንያት ራሱ መንግስት ነው። እነዚህ ሶስት ነጥቦች በየግላቸው ራሳቸውን የቻለ ዝርዝር ትንታኔ የሚያስፈልጋቸው ናቸው። ከእነዚሁ ነጥቦች ውስጥ አንደኛው የንግድ ባንክ ኪሳራ ከምን የመነጨ ነው የሚለው ጠቅላይ ሚኒስትሩ እንደተናገሩት ዋነኛው ምክንያት መንግስት ሲሆን፣ በተለይ ደግሞ ባንኩ ምንም አይነት ውጤት ላላመጡና አልቀው ወደ ስራ መግባት ላልቻሉ የመንግስት የልማት ፕሮጀክቶች በብድር መልክ ገንዘብ ሲለቅ መቆየቱ ነው። ጠቅላይ ሚኒስትሩ ሲናገሩ በእኛ በመንግስት ፖሊሲ አሰራርና ድካም ምክንያት ከፈረሰ ግን የግል ንግድ ባንኮች ያላቸው አቅም እጅግ ውስን በመሆኑ እነዚህም ባንኮች አብረው ይጠፋሉ ነበር ያሉት። ለባንኮች መክሰር በርካታ ምክንያቶች የሚጠቀሱ ቢሆኑም አንደኛውና ዋነኛው ምክንያት ግን የተወሰዱ ብድሮች አለመመለስ ነው፣ ወይንም የተበላሸ ብድሮች ክምችት ነው። የተበላሸ ብድር በባንክ አሰራር እስከ ተወሰነ መጠን ተቀባይነት ሊኖረው ይችላል። እስከ 5%ና እዛ አካባቢ የባንክ ባለሙያዎች ነን ፐርፎርሚንግ ሎን የሚሉት ማለት ነው። ከዚህ ቀደም የኢትዮጵያ ልማት ባንክ ማለትም የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክ በእጅጉ ከፍ ያለ መጠን የተበላሸ የብድር ክምችት እንደነበረበትና ይህንን የተበላሸ የብድር ክምችት በብድር ስረዛ ባንኩ የተበላሸውን የብድር ክምችት አስተካክሎ ዳግም ወደ አትራፊነት ስለመመለሱ ቅርብ ጊዜ በስፋት ተዘግቧል። በኢትዮጵያ የባንኮች አሰራር መሰረት ብድር የሚፈቀደው ለሚወሰደው ብድር ተመጣጣኝ የሆነ ማስያዣ ወይንም ኮላተራል በማቅረብ ነው። ይህም ማለት ባጭሩ አንድ ባንክ ለተበዳሪው አካል የጠየቀውን ብድር የሚፈቅደው ተበዳሪው ከብድሩ በላይ የሆነ ገንዘብ የሚያወጣ ቋሚ ወይንም
ተንቀሳቃሽ ንብረት ለባንኩ ሲያሲዝ ብቻ ነው። ሌሎች ከማስያዣ ውጭ ያሉ የተለያዩ የብድር ፓኬጆች ቢኖሩም በኢትዮጵያ ባንኮች በኩል ከማስያዣ ውጭ ያሉ ብድሮች ብዙም የሚበረታቱና የሚደፈሩ አይደሉም። እናም የኢትዮጵያ ባንኮች ማስያዣን መሰረት አድርገው የሚያበድሩ በመሆናቸው ተበዳሪው ብድሩን መመለስ ካልቻለ የተያዘውን ቋሚ ንብረት በሐራጅ በመሸጥ ብድራቸውን መመለስ ወይንም ማስመለስ ስለሚችሉ ከብድር ጋር በተያዘ ሊገጥማቸው የሚችለው ኪሳራ እጅግ አነስተኛ ነው። የኢትዮጵያ ባንኮች ሊገጥማቸው የሚችለው ኪሳራ ከሙስና ወይንም አስተዳደራዊ ብልሹነት ጋር በተያዘ ወይንም በሀገር አቀፍ ደረጃ እንደ ትግራይ አይነት ጦርነት ሲያጋጥም ያን ተከትሎ የሚፈጠረው ኮላተራል ዳሜጅ ነው። ሆኖም ንግድ ባንክ ከዚህ ይለያል። ንግድ ባንክ የመንግስት ኪስ መሆኑ ችግሩን እንዲበዛ አድርጎታል። መንግስት ከንግድ ባንክ ብድር ሲወስድ እንደ ግለሰብ ተበዳሪ ማስያዣ ሲይዙ አይደለም። ብድሩን ሲወስድም የመክፈል አቅሙን አመዛዝኑ አይደለም። አንዱን ብድር ሲወስድ የቀድሞ ብድር መከፈሉን አረጋግጦ አይደለም። የመንግስት ጉዳይ ከሆነ ብድሩ የሚጠየቀውም ሆነ የሚፈቀደው በፖለቲካ ውሳኔ ነው። የፖለቲካ ውሳኔ ደግሞ የኢኮኖሚ ቀመሮችንና መርሆችን የሚከተል አይደለም። የባንክ ስራ ሂሳብ እንደመሆኑ ቀመር ነው። የምጣኔ ሀብት ሳይንስ በስፋት ጥቅም ላይ የሚውልበት ነው። አንድ ሲደመር አንድ ሁለት ከሚለው ሂሳባዊ ስሌት መልስ ውጪ በፖለቲካ ውሳኔ ሶስት ወይንም አራት መሆን አይችልም። እናም ባጭሩ የመንግስት ብድር ኪሳራን ሲያስከትል በፖለቲካ ውሳኔ ኪሳራውን ወደ ትርፍ መቀየር አይቻልም ማለት ነው። መንግስት ከሀገር ውስጥ ባንኮች ሲበደር ብድሩ ሁለት አይነት ብድር ነው። አንደኛው ከብሔራዊ ባንክ ሲሆን፣ ሌላኛው ደግሞ ከንግድ ባንኮች ነው። ያው መንግስት ይበደራል ሲባል ቀጥታ በገንዘብ ሚኒስቴር አማካይነት ነው የብድር እንቅስቃሴው የሚደረገው። ተበዳሪውም ብድር ከፋዩም ገንዘብ ሚኒስቴር ነው። የንግድ ባንክ ብድር የቀጥታ የገንዘብ ብድር ሲሆን፣ የንግድ ባንኮች ብድር ደግሞ መንግስት እያካሄድሁት ነው ለሚላቸው ፕሮጀክቶች በፕሮጀክቶቹ ስም የሚበድራቸው ብድሮች ናቸው። አሁን ንግድ ባንክን ለኪሳራ የዳረጉት የፕሮጀክቶች ብድሮች ናቸው። መንግስት ለግድቦች ግንባታ፣ ለቤቶች ልማትና ስፍር ቁጥር ለሌላቸው የልማት ስራዎች ብድሮችን ከንግድ ባንክ ለአመታት ሲወስድ ቆይቷል። ጠቅላይ ሚኒስትሩ እንዳሉት ፕሮጀክቶቹ አልቀው ብድራቸው መክፈል ይቅርና ሊጠናቀቁ አልቻሉም። በዚህ መልኩ በፖለቲካ የተፈቀዱ ብድሮች እንደወጡ ቀርተዋል። እናም ንግድ ባንክን አደጋ ላይ የጣሉት እነዚህ ሁናቴዎች ናቸው። ያለው ነጭ እውነታ ከዚህ የተለየ አይደለም። ይህ ነጭ እውነት እስከ ዛሬ ድረስ በመንግስት በኩል ሲገለጽ አልቆየም። ግን ደግሞ እውነታውን መጋፈጥ ግድ ይላልና ከሰሞኑ ጠቅላይ ሚኒስትር አብይ አህመድን ጨምሮ በፋይናንሱ ዘርፍ ያሉ ሰዎች ይህንኑ ጉዳይ ለህዝብ ይፋ አድርገዋል። መንግስት የተፈጠረውን ችግር አመኜ መፍትሄ ያልኩትንም በማፈላለግ ከዓለም ባንክና ዓለም አቀፉ የገንዘብ ድርጅት ጋር በደረሱት ስምምነት መሰረት ተቋማቱ ንግድ ባንክን ሊታደጉልኝ ቃል ገብተውልኛል ብሏል። አሁን መንግስት ባጭሩ ከሁለት ዓለም አቀፍ የገንዘብ ተቋማት ንግድ ባንክን የሚታደግበትን ገንዘብ ወይም ቤላውት መኒ አግኝቷል ማለት ነው። በቢዝነስ ቋንቋ ቤላውት ማድረግ ማለት የመታደጊያ ገንዘብ በመልቀቅ በመውደቅ አፋፍ ላይ ያለን ወይም የወደቀን አንድ የፋይናንስ ተቋም ወይም አምራች ኩባንያ ማዳን ማለት ነው። ይህ ገንዘብ በዋነኝነት ከሌሎች ግዙፍ ኩባንያዎች፣ ዓለም አቀፍ ድርጅቶች ወይም ከመንግስታት ሊገኝ ይችላል። ይህ ቤላውት መኒ የሚባለው የመታደጊያ ገንዘብ በመንግስታት እንዲሁም በሌሎች ኩባንያዎች ለከሰረው ወይም በመንገዳገድ ላይ ላለው ኩባንያ የሚለቀቀው ኩባንያው በመክሰሩ ሊያስከትል የሚችለውን ከባድ አደጋ ታሳቢ በማድረግ ነው። በ2008 የፋይናንስ ቀውስ የምዕራቡ ዓለም ሰዎች ከተከሰተው ዓለም አቀፍ የፋይናንስ ቀውስ አንጻር ባንኮቻቸውንና ኩባንያዎቻቸውን የታደጉት በዚሁ ዘዴ ነው። በተለይ የፋይናንስ ተቋማት ራሳቸውን በራሳቸው መታደግ የማይችሉበት ከባድ ኪሳራ ውስጥ ሲገቡ የደንበኞቻቸውን እምነት ስለሚያጡ የመታደጊያ ገንዘብ ያስፈልጋቸዋል። መንግስት በልማት ድርጅቶች በኩል ያለበትን የኢትዮጵያ ንግድ ባንክ ዕዳ ለመክፈልና የባንኩን ካፒታል ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱም ከሰሞኑ ተሰምቷል። ዓለም አቀፉ የገንዘብ ተቋም IMF ቦርድ የኢትዮጵያን የማክሮ ኢኮኖሚ ማሻሻያ ፕሮግራም ለመደገፍ ሰሞኑን ውሳኔ ያሳለፈ ሲሆን ይህንን ውሳኔውንና ከኢትዮጵያ መንግስት ጋር የተገቡ ስምምነቶችን አጠቃላይ ይዘት የሚተነትን ዝርዝር መረጃ ይፋ አድርጓል። የስምምነቱ ዝርዝር ይዘት በገንዘብ ተቋሙ ድረገጽ አማካኝነት ለሕዝብ ይፋ እንዲደረግ የኢትዮጵያ መንግስት ተስማምቷል። ይህን አስመልክቶ ሪፖርተር የአማርኛው እትም ጋዜጣ ዛሬ ባወጣው ዘገባ ከ140 በላይ ገጾችን የያዘው ሰነድ የኢትዮጵያ መንግስት ልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ላልመለሱት ከፍተኛ ዕዳ መፍትሄ በመስጠት ባንኩን ጤናማና በገበያ መርህ የሚሰራ ተወዳዳሪ ተቋም ለማድረግ እርምጃ መወሰድ ጀምሯል ብሏል። በዚሁ መሰረት የሀብትና ዕዳ አስተዳደር ኮርፖሬሽን ስር የተከማቸውን የመንግስት ልማት ድርጅቶች ዕዳ እንዲሁም በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ለሚገኘው ቀሪ ዕዳ ዋስትና ለመስጠት የኢትዮጵያ ንግድ ባንክን የካፒታል አቅም ለማሳደግ የ900 ቢሊዮን ብር ቦንድ መውጣቱ ታውቋል። ንግድ ባንክ መንግስት ያወጣውን ቦንድ በዋስትና በመያዝ የሀብትና ዕዳ አስተዳደር ኮርፖሬሽን ስር የተከማቸውን 580 ቢሊዮን ብር የመንግስት ልማት ድርጅቶች ዕዳ መሰረዙም ታውቋል። በተጨማሪ የኢትዮጵያ ኤሌክትሪክ ኃይል ያለበትን ቀሪ 240 ቢሊዮን ብር ሙሉ ለሙሉ ለመክፈል ቦንዱን ይጠቀምበታል ተብሏል። የተቀረውን ቦንድ መጠን ደግሞ የራሱን ካፒታል ለማሳደግ እንደሚያውለው የገንዘብ ተቋሙ መረጃ ያሳያል። ለኢትዮጵያ ንግድ ባንክ የተላለፈው ቦንድ የ10 ዓመታት የቆይታ ጊዜ የሚሸፍንና
ባንኩ ቦንዱን ለብሔራዊ ባንክ በማስያዝ ወይንም በባንኮች መካከል በሚካሄድ የገንዘብ ግብይት ላይ በመጠቀም ወደ ገንዘብ ወይንም ወደ ካሽ ሊለውጥ የሚችለው ነው። የዓለም ባንክ የኢትዮጵያ ንግድ ባንክንና የኢትዮጵያ ልማት ባንክን ለማጠናከር 700 ሚሊዮን ዶላር ብድር ለማቅረብ የተስማማ ሲሆን የኢትዮጵያ ንግድ ባንክ ካፒታልን ለማሳደግ ጥቅም ላይ የሚውለው ቦንድ የገንዘብ ሲለቀቅ የሚተካ ነው ተብሏል።